ሞተናል ማለት ነው። በቃ አረስ ያስታውስ። እኔም ከጎነው እኛ አስታውሳለሁ። አስታውስኩ። ሸኝታት መጣ? ኧረ አልሸኘኋትም። እና ከየት ነው? ቤቷ አድርሻት መጣ። አረ በኢስታንቡል፣ አረ በኢስታንቡል። ግን ቆይ አንተ ልጅ ራይድ ነ ፈረስ ነ? ለነገሩ ፈረስ ነ። አረ ፈረስ አይደለሁም። ታዲያ እንዴት አድርጌ ነው የምሸኛት? እሷ ማነች? በቃ እንደምታፈቅራት ግልጽ ለጽ አድርገህ ንገራት። እሷ ኤፍሱን ነች? ኤሊፍ ዴንዘር ነች? ማን ነች? እና ነው የምትፈራት? በኋላ ነግሬያት አትከተለኝ ብትለኝስ? ዞር በል ብትለኝስ? ዞር ትላለህ እንዴ? ዞር ብዬ እንዴ? በቃ ወደ ቤት ነው ትመጣለህ። በኋላ አትከተለኝ ካለችኝ እኮ እንዴት ነው ማያት? ታገላግልከ? አንተ ደግሞ እንቁላላ አይሻልም? አንቺ የስራ ስራም እንዴ? ስራ አልሰራልኝ። ለምን? ሁሉ ነገር እሷን መስሎ እየታየ እ ቆይ አሁን እኔም እሷን ነው መስለኝ? አዎ መስለኛል። ቱ ቱ ባለጌ። ለማንኛውም በዚህ ሁኔታ መቀጠል ስለሌለብህ እመክራለሁ። እኔን ከምመክረኝ ሂዳ አናግርልኝ። እሱ ሄጄ ባናግራት ፍቅር የያዘኝ ከአንተ ነው ብትለኝ? ኧረ አትልህም። መጀመሪያ ፍቅር እንዳይዝሽ ብለህ ለጣና ትነግራታለህ። ከዛ እንደኔ ለጣና አናግርልኝ። ስለዚህ ሄጄን አናግራት። ሳስበው ግን ጨነቀኝ። ለምንድን ነው የሚጨንቅህ? እኔ ለማናገራት የእህቷ ምላስ ለእሷ እኔ ያለሁላት። እሺ ሚስ ምላስ፣ ወይዘሪት ምላስ እንቺ ነች አይደል? ሶሪ እ መላ ነገሯ እኮ ምላሳ። ይኸውልሽ
ملاسن كأني أوديها لا صار شيء. متين أنت لما أسر جزي ملاس ملاس مثله. يعني دبر جلاتينا شروي يلاس كم ملاس تلا عندي. ملاس هاي دلهم بملال لسه بملال لسنو. يكتر تابت أمازن اللهم قدي نمو آيس كريم بان كيك منا من يلاس كي نورك صونك. تمو نجارين باي. أنتين يقولي. أنتين فيم نبر ماسا. الله نلقى يفهم السن نبر ماس لاس. أنت لو متين أنا متى بيقتره. አታስተለ እቺ ኮናት ጉንዳል ሆነች ቢ እዛ አንተ ራስ ጉንዳል ምን ይመስላሉ እሷ ኮ ተከክለሽ ምን አደረገች እንዴ ተው እንጂ ጀለሲ የሚወዳት ይል የሚያፈቅራት ይል ይቅርታና ግን ተለክፈሽ ታቀለሽ ተለክፈሽ ግን ታቀለሽ እርግጠኛ ነኝ ከለከፈሽም እብዱሻ መሆን አለበት ቀናት ነው አለ የሚያጠሰሽ ቀናት አትጭሺ ለለለሽ አትጭሺ ጨሰታ አንተ ነህ ደሞ ትልስ ትም አራን አትጭሺ ኢሽከሩም ኢሽከራሩም ይላሉ ቱርኮች ምን ማለት ነው አልገባኝ አረ በዚህ ጭንቅላትሽ ቢገባሽ ነበር የሚገርመኝ ምን ይኸውልሽ እሙዬ ምን መሰለሽ ጓደኛዬ ናታን ይባላል ካንቺ አይን ፍቅር ይዞታልና አንቺ ካይሽ ጀምሮ ይኸውልሽ አይበላ አይጠጣ በቃ ምን ብዬ ነገርሽ ደንዝዟል ሉሲ በዩ የሚንከሳከሰው ራሱ በቃ እንደው በደመ ነፍስ ነው እና ምን መሰለሽ ያው አፕታይዘር እንድትሆኚ ነው ማለት የበቃ እንድታፈቅዱ አይመችሽም ይኸውልክ ለሱም ነግሬዋለሁ እኮ ምንም አንተን መላክ አያስፈልግም እኔ ላፈቅረው አልችልም ባል አለኝ እሱስ ታዲያ ምንድነው ያለው ከነ ባሉ አፈቅራታለሁ እኮ ነው ያለው ሙዬ ይሄ ማይሰማም እንዴ ልጅም አለኝ ታዲያ ልጅ ምንድነው ልጅ ኩፍሬ ነው አይደለም ልጅ ከልጅ ልጅ ቢኖራት አገባታለሁ እንደውም ልጆቿ ሞግዚት ሆናለሁ እኮ ነው ያለው አለበዛ ግን ታንቄ በገመድ ሲጥ ነው በየሞተው ብሏል ድብን ይበላ ተገላገልኩ እንዴ ተንጂ የልጆችሽ ሞግዚት አፍቃሪሽን አረ ግፍ ነው ተይ ባፈቀረ በወደደ ግፍ ነው አክሽ እንደዛ ይባላል ሰማኛለ ሰውዬ አንተም ያ ሞዛዛ ጓደኛህን እንኳን በሬ ድረስ እኔ በሚሄድበት ቦታ ብትሄዱ እንደ ጭቃ አስረግጬ ነው ማስለጥፋችሁ እሺ እንቺ ነው ዳል ተሳችን ማንንም ታስረግጪው እኔ ተስማ እንደው ቋቁሻል ይኸውልሽ እኔ ተነከው ማለት እኮ ቱርክ ተነካሽ ማለት ነው በድሮ ነው የምታስደበድብሽ እሺ እጄ ነገሩኝ ባይ ምን ይመስላችሁ አንቺ ላንቺ ስንመጣውልሽ እኔ ጓደኛህን? አ ልትገበው እንዴ? አረ ተው ነው ትይበቃቱ። አመሰግናለሁ። ወይኔ በኢስታንቡል ወይኔ በኢስታንቡል ምን ነው ናታን ምን ነው ምን ነው ምን ነው ለፍቅርስ ለመተንከራተትኩኝ ደፋቀና ባልኩኝ እኔኑ መልሰ ወይኔ ይቅርታ ጓደኝ ሳላስበው እኮ ስሜት ሆኝ ነው ተው እንጂ እንዴ ተው እንጂ ናታን እንደ ዘንድሮ አክቲቪስት ልብን ካደረሰ በኋላ ይቅርታ ስሜታዊ ሆኜ ነው አትበላ እንዴ እሺ ይቅርታይን ተቀበለኝ ምንም አይቀባም ዲ ሰዎች ራሱ እንደዛ ስንደባደብ ያዩ ዝም አይደል እንዴ ያሉት ምን አስጨነቀ በቃ ተወኝ ይቅር በያለሁ እኮ በቃ ይቅርታ አርግልኝ አስጨነቀኝ እኮ ይቅርታ እንድቀበልህ ትፈልጋለህ ይኸውልህ ናታ አንድ ነገር ብቻ ስማኝ ይኸውልህ ምን መሰለ በቃ ይኸውልህ ያራዳ ልጅ ነህ አይደል ልጅቷ ትቅርብ እንዴ አንተ ሰው ይስራኤልም ለምንድነው የምትከተለኝ? አፈቀርኩሽ ምን ትሆኚ? አንቺ ኤሊፍ ዴንዝር ነሽ ወይስ ዛራ ነሽ? በለ ንገራት ብሎኝ ነው። እሺ ማንንም አክሬላከ በእናት ጨስ
ጭስ ጓደኝ። እሺ ሌላስ ምንም አላለ? ሌላማ ሳታስቡ ሳማት ብሎኛል። ሳታስቢ ልሳምሽ? አረ ማና በስሩን ኩኔ ምትሰመኝ ደፋር። ስለማፈቅርሽ ነው። አንተ ልጅኛ አይደለም እንዴ? ቆይ እኔ ምለው ስራ የለህም? ተሄድበት ጉዳይ የለህም? ስራማ አለኝ። እንቁላል መጫን፣ መሸጥ፣ ማውረድ። እና እንዴት ነው እንቁላል መጫን፣ ማውረድ፣ ሴትን አፍቅሮ መከተል አይከብድህም? እሱማ ይከብዳል፣ ግን ላንቺ ስል እችላለሁ። ላንቺ ስል በትርፍ ጊዜ እንቁላል ሸጣለሁ፣ ጭናለሁ፣ አወርዳለሁ። ወይ ሌባ ነህ ወይ የሆነ ችግር አለብህ። የውልክ ሰውዬ እንዳትከተለኝ እሺ? ከዚህ በኋላ እንዳትከተለኝ። አንቺን ካላየው ያመኛል። መተኛት አልችልም፣ መብላት፣ መቆም እንዲሁም መስማት አልችልም። እውነትም ያመሃል። ውይ የኔ ፍቅር፣ ያለኝን ልስጥሽ ብዬ ነው። እሺ ብትይኝማ ነፍሴን ሁሉ ብሰጥሽ ደስ ባለኝ። ይህን እንቁላል ተቀበይ። ወይኔ እድሌ ብሎ ወይኔ ኢየሩስ፣ ለእኔ እንቁላል ስጦታ? አዎ እንቁላል ላንቺ። ብችልማ የወርቅ እንቁላል ብሰጥሽ ደስ ይለኛል። ተቀበይኝ አይደል? ትሰማኛለህ? ይህንን እንቁላል ታቀፈውና ፈልፍለው እሺ። አሁን አሳልፈኝ። እንቁላል እኮ 15 ብር ገብቷል። ለምሬ አመጣሽ? ይኸውልህ ቢኒ፣ እዛ ጋ የሆነ ልጅ በጣም እያስቸገረኝ ነው። አፈቅርኩሽ፣ ሞትኩልሽ፣ አበድኩልሽ እያለ እና እኔ እንድጣለው ነው የመጣሽ? አረ ነው እንደዛ አይደለም። እና ምንድን ነው? አንተ ፍቅረኛ አይነት ብዬ ላስተዋውቃችሁና እሱ ተስፋ እንዲቆርጥለት። የምርሽን ነው? ማለቴ ተስፋ ካልቆረጥሽ ታውቁ። ቢኒ ይባላል። በጣም የምወደው የረጅም ዓመት ፍቅረኛዬ ነው። ፍቅረኛዋ ነኝ። ናታን እባላለሁ። አፍቃሪዋ ነኝ። ጥሩ ናታን፣ አሁን ፍቅረኛ እንዳለኝ ያውቀሃል። እርግጠኛ ነኝ ከዚህ በኋላ አታስቸግረኝም አይደል? ኧረ አልተውሽም። ከነ ፍቅረኛሽ አፈቅርሻለሁ። ዘበኝነት ተቀጥረ ቤታችንን አጠብቅልን። እንዴ ዘበኛ ትፈልጋላችሁ እንዴ? አንተ ወፈፌ ነገር ነህ እንዴ? አረ ወፈፌ አይደለሁም ናታን ነኝ። ከፈለግሽ ናቲ በይ። እባክህ ወደዛ ስምን ተሸክመው ዙር። ስማ እህቴን እየተከተልክ መውጫ መግቢያ እያሳጣሃት ነው። ብታርፍ ይሻላል። አለበለዚያ የሚደርስብህን አታውቅም። እሺ የሚከተለኝ ብፈልግ ይሻለኛል። እንግዲያውስ አሳረን ትበላታለህ። ለእሷ ስል አሳሬን አይደለም ሁሉ ነገር እበላለሁ። አብሉኝ አብሉኝ፣ መርዝም እበላለሁ ለእሷ ስል። የታን አብሉኝ። ዳቦች እንዴት ነው? እስር ቤቱ ተስማማችሁ? በጣም በጣም ተመችቶናል።
ባይማቻቹም እኮ ችግር የለም። ሰሞኑን ቆንጆ ቆንጆ ዱላ እንትን ለብ ለብ ውስጥ እግር ለብ ለብ ምናምን ስለምትባሉ ይማቻቹዋል። አይዟችሁ ትበላላችሁ። ዱም ርቦን ነበር እንበላለን። አቻኩል ምንም ማፍጠን አያስፈልግም ትበላላችሁ። አጥን ዱላ እኮ ነው ትበላላችሁ ያለው አፈር ያስበላህና። ወይኔ ጨሰ። ይኸውልህ ከቆንጆ ሴት ጀርባ ፈንጂ አለ አትጣረፍ እያልኩ ይኸው የግል እስር ቤት አስገባኝ። እንዴት አባቴ ልትዋት? በጣም እኮ ነው ማፈቅራት። አይ አሁንማ ምንም ችግር እኮ የለውም። እንደ ቅርስ ያለ የማይረሳ ዱላ ሲያቀምሱ ትረሳታለህ። መርሳት አይደለም በኬንያ በኩል ከሀገር ታመልጣለህ። እኔ ከልቤ ነው ማፈቅራት። እሷን ቀምቶ በሞት ይሻለኛል። ኧረ በትሞት ይሻላል። ይኸውልህ አንተ እንደፈለግ ከሞትክ በኋላ ማፍቅራት። እኔ ግን ምግብ አልበላውም፣ ዱላ በልቼ አላጋሳ። እኔ ግን ለእሷ ስል ምንም ነገር አገሳለሁ። አግሳ ግሳታ። አመሰግናለሁ። እኔ ኩይሳ አምባሳ ናብሮ ይባላሉ። የዚህ እስር ቤት ባለቤት እና ሼር ነኝ። እንደዚሁም በጦቄ ሁጳ ከተማ ሴቶች መብት፣ ወንዶች መብት፣ ህጻናት መብት፣ ጥቃቅን ትልልቅ ኑስ ዴስክ አስተዳደር ዋና ጠረጴዛ ላይ መቀመጥ ነኝ። እንደው እርሶ ባይኖሩ ኖሩ ይህኔ መስል የግል እስር ቤት ማን ያሳየን ነበር። እሳይ ባሌ። እሺ እንግዲህ የኔ ቀድሞ ሴራ። ቆይ ይቅርታና፣ ስራ ሴራ ስሪያ ነው ያሉት? ጭንቅላትን እንዳል አናትን እንዳልፈጠፍጦ ዝም በል። እሺ እስቲ ዛሬ እንኳን ከመናገር ጾም ዝም በል። በፊት ከለውጡ በፊት እንትን ነበር ተከፍሎኝ። አሁን ደግሞ በፈቃደኝነት የራሴ በማቋቋም ሰው አልጎዳም። ጭንቅላት ነው እንደ ትማትም ፍርጥ። እንዴት ነው ታዲያ ስራ ጥሩ ነው? ያው በደንብ ነው እንትን ነው። ብዙ ሳይሆን በደንብ አድርግ ነው አሳምናለሁ። ማሳመን ነው። ታዲያ እንዴት ነው መግረፍ ጥሩ ነው? አዎ ቆንጆ ነኝ። ሲጋርፍ እንትን ነው በደንብ ባርብሬ ነው የሚጋት። በደንብ አድርጌ በቃ ፍትፍት አድርጌ ጋርፋለሁ። እኛም የግል እስር ቤቱን በነጻ እንድናስተዋውቅሎት በነጻ ይልቀቁን። እናንተ እኮ ማይናካ ናክታችሁ፣ ማይነገር ነገር ናክታችሁ እኮ። እውነት ቆንጆ ድንጋዮች ናችሁ እኮ። እሱ ነው እኮ የማይነካ ነገር አትንካ እያልኩት እኮ ነካክቶ እዚህ አልሰማለኝ። እንዲሁ ምን ላርገው? አሹ አልሰማም አለ። አይዞ ችግር የለም አያሳስብ። አሁን ይሰማ አልሰማም አለ። ሰማ እሺ። በድጋሚ ወደ ኩይሳ የግል መግረፊያ ቤት በሰላም መጣችሁ። ይሄ የመግረፊያ ቤት ጋላሪ ነው፣ አስጎበኛለሁ። ይሄ ማለት ይሄ ነው። በዚህ ይሄ ጥፍር እንቀባለን፣ እንትን ቅርታ እንናቅላለን። እዚ ጋ ደግሞ ቶርች ነው፣ ዛቅዝቀን እንገርፋለን። እልል አድርገን እንገርፋለን። እልል እንደዚህ ሽልንግ እስኪዳብቅ እስኪሰነጠቅ እንገርፋለን። ችግር የለም ታዩታላችሁ። እዚ አይደላችሁ አብረን አይደለን? ታዩታላችሁ። ችግር የለም። እዚ ጋም ራሱ ጥፍር ነቀላ ነው። ግን ልዩነቱ ምንድን ነው? ያኛው በፍንሳ ነቀላል፣ ያኛው ደግሞ እኔ ራሴ በጥሬ እንዲ አድርገ ነቅላለሁ። አይዟችሁ እናያለን። አሁን እናያለን። ችግር የለም። እሺ አታስቡ።
በጣም ዛስ ነው ምን ላይ ማራም እናት እፈን ነው ዲፍክ እዛው ዲፍክ እንዳተነፍስ እዛ እፍን አርገ ወልፍጭ ሲል እዛ እናጥባለን እዛው አፍነን ውሃ ውስጥ ንክር እናርጋለን እናጥባለን ጭሜ ቀርጋን ስጥት ወልፍጭ አይልም ባዚ ራሱ አይጮህም በቃ እዛው እንራቅጣለን በደንብ አለቅ ካለ ደሞ ትላለን እዚህ ይሄ ያው ተቀምሱታላችሁ ችግር የለም አይነት አለና ይሄ ቆንጆ ነው ባይ ዘ ወይ ይሄ ወደዋለሁ ይሄ ወዶ ማራም እናት እናት ተምት ቆንጆ ነው እናንተ ተካሳሳችሁበት ጉዳይ እህን እህ እናንተ እንትን ተከሳሳችሁበት ጉዳይ ነው እህ እህ ባዝን ነው እህ እዚህ ጋር ምንድነው እንናቀላለን እንዴት ናችሁ ተማሪዎች? ደህና እግዚአብሔር ይመስገን። በእውነት እዚህ በመገኘታችሁ በጣም እድለኛ ናችሁ። እንዴ እድለኞች ናችሁ? በኢስታንቡል እነዚህ ሰዎች መጥቶስ ጀምረዋል እንዴ? ቆይ የግል ኮሌጅ ያስገባን መሰልከን እንዴ? በለው። ምክንያቱም ይኸውልህ የኛ እስር ቤት ከሌሎች እስር ቤቶች በብዙ ነገር ለየት ይላል። ከብዙ በጥቂቱ ብገልጽላችሁ ሌሎች እስር ቤቶች በራሳቸው ፍላጎት ነው ደንበኞችን የሚቀጠቅጡት። እኛ እስር ቤት ግን ለደንበኞቻችን ክብርና ፍቅር ስላለን በደንበኞቻችን ፍላጎት ነው የምንቀጠው። በጣም ደጎች ናቸው። እንደ ኢስታንቡል እዚህም ደንበኛ ንጉስ ነው። ያው ብዙ ብር ደንበኞች ሊኖራችሁ ይችላል። እኛ ግን ደንበኞቻችሁ ነን። ደንበኞቻችሁ አይደለም። በደንበኞች ፍላጎትና ምርጫ ስትል እኛ በመረጥነው ነው የምቀጠቅጡ? አየህ፣ በጣም ጥሩ ሰው ነው። ጅል የምትመስለው አንተ ነህ፣ ግን የገባህም ደግሞ አንተ ነህ። ስለዚህ እዚህ ላይ ይኸውልህ እያዩ ገደል እየተባለ ከ2000 በላይ የእስር ቅጣቶች ሚኑ አዘጋጅተናል። ስለዚህ በሚኑ ምርጫ እናንተ እናንተ በጣም ዘመናዊ ናችሁ። የዱላም ሜኑ አዘጋጅታችኋል? አረ በጣም ዘመናዊ ናችሁ። ረጃችሁ ይባረክ። አሜን አሜን አሜን። በምርጫችሁ ስለምንቀጣችሁ እሱን ያነበባችሁ ይሄ ይሁን ልንብላችሁ የእናንተን ምርጫ በስተፈቻሉ። እኔ ምርጫ ይቅርብኝ፣ በኋላ ምረጡ ብላችሁ ማራራጣችሁ ስለማይቀር እዛው ምርጫው እንደተጨመረበረ ይቀር። እኔ ምርጣለሁ እኔ ምርጣለሁ። ጎበዝ ነህ አየህ። ስለዚህ ፍጠኑ፣ የራሳችሁን ምርጫ አሳውቁ። እኔ የምመርጠው የኔ ምርጫ ዱላ ይቅርብን፣ ዝም ብላችሁ ልቀቁን፣ ምህረት አድርጉልን። በእናንተ ምርጫ አልቀጣ የምትሉ ከሆነ ግን 2000ንም ራሴ ይቀጣችኋል። ትመርጣላ መጥ ሊሌ ቢኒ ትናንትም ዛሬም እኮ አላገኘሁትም። ይሄ ነግሬሻል ነበር? ምንድን ነው የነገርሽ? እንዳፈቀርሹ ካወቀ ይንጠባረርብሻል አላልኩሽም? ይህ አውቆ ነው የተደበቀሽ ማለት ነው። እንደዚ አይደለም። ዛሬ ሰፈሩ አጠያቄ ሄጄ ነበረ እና እናማ ስጠይቃቸው ክፍለ ሀገር ሄዷል በቅርቡ አልመለስም እንዳላቸው ነገሩ። ወይኔ ምስኪን አፍቃሪሽ ምን ገጥሞት ይሆን? እኔ እንጃ በጣም ነው የጨነቀኝ። እሺ አያችሁት፣ ይሄ ልጅ በተደጋጋሚ ከኢየሩስ ጋር ይታይ ነበር። እኛም ብዙ ነገር ልናደርገው ስላልፈለግን ቀስ ብለን ጠራ ነውና የእግር ጥፍሮቹን ብቻ ነቀል ነቀል አድርገን መክረን ላክ ነው። ለእናንተ ጥፍር መንቅል ማለት
ጥፍር ቀለም የመቀባት ያልቀላል ነው ማለት ነው? ምን አላት? ይሄ እኮ የቤተሰብ ቅጣት ነው። በቃ ከልብ ስላዘንለት ጥፍሩን ነቀል ነቀል አደረግን። ደግሞ ዝም ብለንም እኮ አለቀቅ ነው። መክራችሁ በቃ ለቀቃችሁት አይደል? እንደዛ እንኳን አይደለም፣ ጫማ ገዝተን ለቀ ነው። ወይኔ ሲያሳዝን! ካሁን በኋላ እኮ ቀና ብሎ ያትም ማለት ነው። እሱማ በጣም ደፋር ነው። ከዛ በኋላ አጠገቧ አይደርስም ብለን ነበር። በእጁ ሰላም ሲላት እጅ ከፍንጅ ያዝን። በቃ እጅ ከፍንጅ ከያዛችሁትማ እጁን ቆርጣችሁታል። ይህን ያህል ጨካኞች አይደለን። ስንት የነገርኳችሁ። በቃ ለእጁ ጓንት ገዛንለትና ይሄን ከተማ ለቆ እንዲወጣ ነገር ነው። ዳግም ግን ቢገኝ ምላሱን እንደምንቆርጠለ ጭምር አስጠንቅቀነዋል። አረ እናንተ በጣም የዋዎች ናችሁ፣ የዋዎች ነሽ። ከዛስ መክራችሁ ለቀቃችሁት? ይህን ያህል ክፉ አይደለም። የሰው ልጅን ከሀገር ለቀ ውጣ የሚያስፈል ይህን ያህል ድፍረትም የለን። ወይን ያሳዝናል። በቃ ወጣ አባረራችሁት? አይ ስደት እንኳን አንሄድም። ያው ፍቅራችንን ልንገልጽለት ፈልገን እኛው በራሳችን ጥሪት በራሳችን ገንዘብ ከፍለን ላክ ነው። ወደ ሌላ ሀገር ከፍላችሁ ሸኛችሁት? ይህ እኮ ጥሩነትና አዛኝነታቸውን ነው የሚያሳዩ። ይህኔ ወደ ሞት ሸኝቷቸው ቢሆንስ? ታዲያ እንዴ ታዲያ ወዴት ሊሸኙት ይችላሉ? በእውነት ከልብ አመሰግናለሁ፣ ስለ እኛ እውነት ስለመሰከርክ ከልብ አመሰግናለሁ። እንዴ ብንመሰክርባችሁስ ምን እናመጣለን? እስቲ እችን ጉዳይ አንዴ በደንብ አብራራል። ያው ማለቴ ብንመሰክርባችሁ ባንመሰክርባችሁ፣ ከሳሽ እናንተ፣ ዳኛ እናንተ፣ በዳይ እናንተ፣ ተበዳይ እናንተ፣ ገዳይ ተገዳይ፣ አልቃሽ እናንተ ናችሁ። እንዴ ምን እናመጣለን ብለን እኮ ነው። አንተ በእውነት ነው ምልህ፣ ጥሩ ተገራፊ ነህ። ማማማ ማለቴ ጥሩ ተናጋሪ ነህ። መናገር ምን ዋጋ አለው? መናገር ዋጋ ቢኖረው ኖሮ ፓርላማ የገቡት የህዝብ ተወካዮች ይተኙ ነበር። አይተኙም። እንደዛ ለጥ ብለው እየተኙ መናገር ዋጋ ቢኖረው ነው አይደለም? አረ ፈጠረ አምላክ ዝም በል እንዴ! በአንተ ምላስ ሞት ፍርድ ልታስፈርድብን ነው? በቃ እኔ ከእንግዲህ በሞትም አይቆጨኝም። እንዴ ልሞታ እንዴ? ያማል እንዴ? ባለፈው ምን ስትል ነበር? ረሳው። ምንድን ነው ያልኩት? ያቺ ያፈቀረችኝ ልጅ አርግዣለሁ አለችኝ ስትል አልነበር? ቢያንስ ለእሷ ስትል ሞት ይለፍ። አዎ በኢስታንቡል ይኸውልህ፣ እስካሁን የተናገርኩትን እንዳለ ሴጣን ያናገረኝ። እንደው ሳላቅ ነው እንደው ለልጄ ስትል እባክህ ተወኝ። አረ በኢስታንቡል ጀለሲ አትጨነቅ። እኛ የሰው ልጆችን መክረን እንጂ ገለን አናውቅም። አዎ ኧረ አታውቁም፣ በጭራሽ አታውቁም። አሁን በሰማችሁት ልክ በተናገርኩት ልክ እኛ ጨካኞች እንዳልሆንን ነግ በእኔንም እንደተማራችሁ ተስፋ አደርጋለሁ። ነገ በእኔ ስትል አልገባኝም። አይዞህ በደንብ ይገባል። ነግ በእኔ ማለት እዚህ የሰማችሁት ያያችሁት፣ በአጠቃላይ ሌላውም ላይ ቢንያም ላይም የተፈጸመው በሙሉ እናንተ ላይ ስለሚፈጸም እንኳን ደስ አላችሁ። ነግ በእኔ ማለት ይሄ ነው። ስማ፣ እየሩስ ልጁ ስለጠፋ በጣም ተጨንቃለች። ልታፈላልገው ቤቱ ሄዳ የለም ብለዋታል። አሁንም ልትፈልገው ልትወጣ ነው። ወይ ነው ጉዴ! ለምን ትጨናቃለች? ምን ሆነሃል? እንዴት በጣም ስለሚያፈቅረ ከተገናኙ በቃ ይላቀቁ መወቅ። ወዮ አንቺ፣ በቃ እሱ እኮ አገሩ ለቆ ሄዷል እኮ። የሞተ ሰው ጉድጓድ የገባ እንደዚህ ቅብር ያለ ምስጥ የበላ ሰው አታውቅም እንዴ? ወይ ጉይሳ፣ ፍቅር የያዘ ሰው አይን የለውም። ድንገት ቢመጣስ ብለህ ተዘጋጅ። ምን ሆነሃል? ምን አድርገህ ልዘጋጅ? ምን ዘባኛ ልዛብህን? ይህ በቃ ላስጠብቅ ወይስ ሲላላ ላሰልል? አዎ ሰለ ያልካት አሪፍ ሀሳብ ናት። እሺ ማርያምን ገርቤል እስቲ ሂድ ይመጣች። የት ነበርሽ? የትም፣ እዚህ ዝም ብዬ። ምንድን ነው እኔን እየዋሸሽ ነው? አሁን ከኩይሳ ጋር አልነበርሽም? በምን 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 አወቅሽ? እንዴትም ልወቅ? ቋን ሴት የምንድን ነው ምሳሌ ከሱ ጋር ከኔ ተደብቀሽ የምታደርጊው ነገር አለ? ምን ዲብስ ማአምዩ እኔ እህትሽ ከአንቺ ተደብቄ እነዛ ነው መታሰቢ? እሺ ተይው፣ እሺ ተይው፣ እሺ ቅርታ በቃ። አረ በናት አረ ወይነ አረ በናት ወይነ አረ በናት ተው፣ በምትወደው ነገር እሺ አረ በናት አረ
ትንሽ አካባቢ ምራብሽ ከዚህ የተሻለ ድምጽ የለም። ፍታ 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 የሩሲያ አንተ ሚስተናት እንዴ? ኖር ገት ሜ ወንጥባ ሚስተናት ላልንደ እና አንተ ሚስተናት አረ አይደለም ረግ ጌታ የርሱ ማለቴ ያንተ ሚስተናት እንዴ? እሱ ዝም ብሎ ነው የሚንጠለጠለው እንዴ? ሚስቴ ማለትም አይችልም በግ የመልኩ አግብቶ ሳያስገባት። አረ ዝም በል አንተ ከነሱ በላይ ስለቀው ቀን ይውላችሁ መለፍለፍ ከዚህ ያስወጣችሁ ከዚህ ሊያስወጣችሁ የሚችለው የተባላችሁት ነገር ብቻ ስትፈጽሙ እንዴ? እንዴ ማከባር ነው እንዴት ነው የሩስ ሚስቴን እየተከተልኩ መሰልላት? እንዴ በጣም ከባር ነው እንዴ? ከባድ ምርጫ ነው እ ስማ መሰለል ነው ከባድ ወይስ ጥፍርና ጥርስ ማስናቀል ነው ከባድ? አረ በኢስታንቡል እንዴ እኛ የፈለጋችሁትን ሁሉ ለማድረግ ዝግጁ ነን። አህ አንተ ጥሩ ጭንቅላት አለ እንደኔ ከሶስት ነው እንደ ጫራስክ? አው የሶስተኛ አመት የግል ኮሌጅ ተማሪ ነበርኩ። እድሜ ለእናንተ ደግሞ አሁን የግል እስር ቤት ውስጥ አሰራለሁ። እድሜ ይስጣችሁ። ይውል አንተ አሁን የኩይሳ ሚስት በመሰለል ተስማማለህ ወይስ አትስማማ? እንዴ ወገን እንዴት ነው ማፈቅራት ልጅ መሰለላት? ሱን ይውል 32 ጥርስን ስነቅልልህ ወደ ሳይሆን በግድ ተስማማለህ? አረ አንተ በድድ ከመጥቀር ብትሰልል አይሻለ? ትስማማላ ትስማማም? ነገርሽኝም ቆይ አገኘሻቸው ወይስ አላገኘሻቸው? ሊሊ በጣም ጨንቆኛል እንዴ። እዛን ቁላል ቤት ሄድኩኝ የሉም ስራ አልገቡም አልደወሉም ተባለ። ያ መስኪን አፍቃሪሽ ምን ሆነ ይሁን? እኔ እንጃ ምን አቃለው። ቆይ ግን ምን እየተካሄደ ነው? እኔ የምቀርባቸው ሰዎች እንዳለ እኔ በማላውቀው መንገድ ይጠፋሉ። ቆይ የት እየገቡ ነው? እዩ እኔ እኮ ይገርመኝ። እሺ ቢኒ ስለምታፈቅሪው መጥፋቱ አስጨነቀሽ? እነዚህን ቁላል ቸርቸሮ አዳሪዎች መውጫ መግቢያ እየሰጡሽ ለምን እንደምትፈልጊያቸው ምን ይሰሩልሻል? ቆይ ሊሊ እሱማ ያው ስለሚወደኝ አድርግልኝ ያልኩት ነገር ያድርግልኛል ብዬ ነው። ያው ቢኒን ፈልጎ ያገኘልኛል ብዬ ነው። ማለት ቆይ በሚያፈቅርሽ ሰው የምታፈቅሪውን ሰው ልታስፈልጊ ማለት ነው? እዩ እየቀለድሽ ነው። በዛ ላይ ደግሞ እሱም ድንገት መጥፋቱ አሳሰበኝ። ያው ሰው ነኝ እኮ ታውቂያለሽ አይደል? አንቺ ጉደኛ ነሽ የኔ እናት። ለማንኛውም በማንኛውም ነገር እኔ አብሬሽ ነኝ። እሺ ከጎንሽ ነኝ የኔት። ቢኒን ንግባ እሷን ከማግኘታችን በፊት እንብላ። እኔ አልበላም የራበችኝ እሷ ብቻ ናት። አንተ ዱሎ አጠገበ እንዴ? እሷን ካላየሁ ምግብ የሚባል አልበላም። ወይ ግን እንደው በባዶ ሆድ በባዶ ኪስ ግን አፍቅረ ትችሏል። አንድ ነገር ብቻ ተባበረኝ። እሺ ምን ላርግል? ትከሻዬ ላይ ቁሜ አንድ ደቂቃ ብቻ ልያዝ።
ሌባ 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 ሰላም ነው? ሰላም ነው? እንዴት ነሽ? ሰላም ነው? አልሙከሰይ እዩ ምንድነው? ምንድነው ደብረሽ? ምንድነው? አዎ በጣም ደብሮኛል። እኔ ልደብርልሽ? ምን ማን አስደብረሽ? እ? ኮይሳ። አዎ። አንድ ነገር ላስቸግር እንዴ? እ ቸገር? ማን ችግር አለ ደሞ ላንቺ? አንቺ ደስ ካለሽ ምን እዚህ ምን ቸገርልሻለሁ? ምን ቸገር? የእውነት? እሙች ምንድ? እ አንድ ቀን ያሳየው እኔ የማፈቅረው ልጅ ቢዬ ሞዶ ልጅ የማፈቅረው ልጅ ቢዬ ማን ነበር? ቢኒ። እንደዚህ ጻጉሩ እንደዚህ ላጥፎ እንደ ግልጅጅ ግልጅጅ የሚለው ነገር አይደለም። ሰው አይደለም። ሌላ ሌላ ጸጉር ፍሪት ቆንጆ ጠይም ማጣልኝ ማጣልኝ ጽቁር ነገር እንደ ጣይም ጣይምና ጽቁር ነገር የለ ምልስ ያለ ነገር አውቆ እሱ ምን ምን አስቀያማሽ እንዴ? አይደለም። አይ ችግር የለም። አስቀያማሽ እንዴ? ጭንቅላቱ በኮብልስቶን እሱ ጠፋብኝና እንድትፈልግልኝ ብዬ ነበር። አረ ችግር የለም። በቃ እሱ መፈለግ ነው። አዎ ምን ችግር አለ ታዲያ? እሱ ፈልጎ ማምጣት ምን አንቺ ካስደሰተሽ አመጣዋለሁ። እሱ ያስደሰተሻል? ወይ ነው ጉዴ ማራ ምን አመጣዋለሁ። እሺ ወይኔ ችግር የለም በቃ አመጣለሁ። ኩይ ወይ እሱን ካገኘህልኝ እንዴት እንደምወድ ልጅ እናት ናዩ ማጥምጁ ወደ ቤታችን ገብተን ቤታችን ምን ገባ ይሻላል እንዴ? እዴ ቤት ተቀያየረን እንዴ? ማለትሽ ግቢያችንን ተቆጣጥረከው? አይደለም አይደለም። ቤትህን ጭንቅላታችሁን ተቆጣጥሮ ይለ እንዴ? አው እሱማ መብት ነው። መብቱ ነው። ግን አሁን ልብሳችንን ልንቀይር ስለሆነ ብታሳልፈን ምን መቀረግ ያረ አይጠብቅባችሁ። ምክንያቱም የእናንተን ቤት ቁልፍ ቀይሬው በራሴ ቁልፍ ቁልፍ ይዋል እንዴ? ማለት ማን ፈቅዶልን ነው የሰው ግቢ ገብተ የኛን በር ሰብረ ቁልፍ መቀየረው? ችግር አለ ደሞ እኮ መብታችሁ ነው። እቺ ትንሽ መብታችሁ ነው። እንደውም ባለፈው አልሰማንም እንዴ ገነት የሚኖሩትን ሰዎች የቀበሌ ቤት ነው ልቀቁ አላሏችሁ እኮ? አሁን ደሞ ፈጣሪ ጨምሮ ጨማምሮ ደሞ ገሃነም ነው ይስጣችሁ። አሁን ሌላ ችግር ውስጥ አንገባ። ተቀጣላ አሁን ፍቅሩን ተለመ የሆነ ነገር አታረግም አታከም እንዳንቺ አይቀዩ አለ ያጋረሰ በጣም ነው ምትጋርሙ። እኔ ወልሽ እግር ባግር መከታተል ሰው ሰላይ ያስቀምጫል። የምን ሰላይ? ሰላይ ነው ምትባናፊስ ምትበላ ምትናገር ሁሉ አይቀርም። እግር ባግር መከታተል በቃ እንደዚህ ጣቅ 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 አርጎ መከታተል ሰው ያስቀምጫል። ዲ ቆይሽና ማን ናቸው? አላዋክሽም እንዴ? እንቁላለና እንስላለና ናቸዋ። አንተ አብዳል እንዴ? ለምንድን ነው ማማኝ? እንዴት ነው የሚፈልጓት ሰዎች የምታሰልላት? ቃዩ ቃይ ሰው አያውቅም አለ እሹ። ይኸውልህ አሁን እነሱን አስቆማቸውና እሱም እሷም እንዳይገናኙ አድርግ። ችግር የለም በቃ። እሺ የት ነው ያለ? ያለሁ እሱ የት ነው ያለ? ወጥታለች። በቃ ሂድ ፍጠን አሁን በእናትህ። ጋራስ እሄዳለሁ።
እሺ ምን አሰብክ? እሺ በለኝ አንዴ ብቻ እጄ ለያትና ከዛ በኋላ አላስቸግርህም። ኧረ በኢስታንቡል እንዴ ያማል እንዴ? አየች ማለት እኮ ስለላው ተነቃ ማለት ነው። ስለላው ከተነቃ ደግሞ በቃ ምን ብዬ ልንገር? ጥፍር አይኖር፣ ወሸላ አይኖር፣ ምንም ነገር አይኖር። በቃ የቡቲክ አሻንጉሊት ሆነ ነው መጥቀረው። ለማንኛውም ግን አሁን ዛሬ ሪፖርቱን ማቅረብ ይኖርብናል። ሪፖርቱ ተጨባጭነትና መኔታ እንዲኖረው ለምን ቤቷ ሂጄ አልሰልላትም? ይኸው ለሪፖርቱ ይቀራል እንጂ ቤቷ አትሄድ። ለምንድን ሪፖርቱ የሚቀረው? ዋናው ሪፖርቱ አይደል እንዴ? አንተ ቆዳ ተገሽልጦ የሱፐርማርኬት ዶሮ መሆን ትፈልጋለህ እንዴ? ምን አባቴ ይላል? ከልክ በላይ እኮ ነው ማፈቅራት። አይ በቃ አንተ በዚያ ከሆነ በቃ እስር ቤት በቲዮሪ ያየውን በተግባር ማየት ትፈልጋል ማለት ነው። በጀንዝ ባህለሽ በእናት በቃ ያው እንደነገርኳችሁ ነው። ልጆቹን ጠቁሚያቸዋለሁ። ማድረግ የሚጠበቅባችሁ እናንተ ደህና አድርጋችሁ መደብደብ ብቻ ነው። ተግባባናል? ማን የላካችሁ ካሉንስ? ቢኒያም ላኬ በል። በቃ ቢኒያም ልኮን ነው በሉ። ክፍያውስ እንዴት ነው የሚፈጸመው? ክፍያውን በቃ መኑን እንደ አንድ ላይ አይደል እንዴ የምንኖረው? ጉዳዩ እንደጨረሳችሁ ይሰጣችኋል። መጀመሪያ መዳብዳም ነው ዳብዳቡ። በቃ አያስጨንቅም። ሳይወጡ ይደረሱባቸው። አረ ወይኔ! አረ በኢስታንቡል ወይኔ! ወንድ ልጅ! አረ ወንድ ልጅ ተቀደመ! ወይኔ! እንዴ! አረ በወንድ ልጅ አምላክ! ማንኛውም ልጆቹን ቢኒያምን የላካቸው። እሺ ቢኒያም። ስለዚህ ሳትቀደሙ ቀደሙት፣ ካለበት ፈልጋ አምጣው። አንተኛው ያመጣታል። እሺ ማለት ነው። እንትራ ካንተ ላንቺ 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 ብዬ ነው የምሮጠው። ምን? ይህን ሁሉ ጊዜ ጠፍተህ ነበረ? ቆይ በአንቺ የተነሳ እስር ቤት ነበርኩኝ። ምን? የምን እስር ቤት? ኩይሳ። እኔ እኮ በጣም አንቺ ትማጫለሽ ብዬ ስጓጓ ስንት ቀን እንቅልፍ ሁላ የለኝም። እኔ እሷ ለማግባት በጣም ነው ጓጉቻለሁ ያለሁት። ይኸውልህ ሳይል፣ አንተ ምንም እንዳትጨነቅ። እሺ ይኸውልህ፣ ኢየሩስ እስከ ዛሬ ድረስ ያደረክልን ነገር አንተ እንደምታደርግ አታውቅም። ዛሬ ግን ነግሬ አስደስታታለሁ። እሺ። እሺ። ደግሞ ለቁም ነገር እንደምታስባት ልታገባት እንደምትፈልግ እነግራታለሁ። እሺ። ብቻ አንተ ዝም ብለህ ለሰርግ ተዘጋጅ። እሺ። ኧረ በስመአብ ነው የማትድሩ ነው። ጥንት ነው እኮ የተዘጋጀሁት። ሳላቃት እኮ ነው የተዘጋጀሁት። ግን ያው ለአንዳንድ ነገር መዘጋጃ እንዲሆን ገንዘብ ስጠይቅ ነው ወስጄ ልስጣት። አይሻልም? ምን ችግር አለ ታዲያ? ገንዘብ አይሻልም? ምን ችግር አለ? ይኸው ወስጄ ሰጠፋ። በቃ ንገሪ። እሺ፣ ደውልልሃለሁ። እሺ፣ እሺ። እኔ የምልሽ ይሄ ነገር ከአንቺ ጋር ነበር እንዴ ባለፈው ጊዜ? ጭንቅላቱ እንዳትመታው። እንዴ ዋናው ጭንቅላቱ አይደል እንዴ? አረ እንደነገለ ጭንቅላቱን በመምታት አትመ። እነሱ ለምን ይመስላል ጭንቅላቱን መጥተው የሚለቁት? ቶሎ እንዲሞትላቸው ነው አይደል? አይደለም፣ ያው በጭንቄ ስለሚበልጣቸው ነው ጭንቅላቱን መጥተው የሚለቁት። እሺ፣ ሳይገሉት ነው እንዴ የሚለቁት? ታዲያስ? ይሁን፣ የነሱ አላማ እስትንፋሱ መግደል አይደለም ጭንቅላቱን መግደል ነው። የሰው ልጅ ይሁን አሳሰቡ ከሞተ ቢኖርም ባይኖርም ለውጥም ነውጥም አያመጣም፣ ዝም ብሎ ይንቀሳቀሳል። ለዛ ነዋ የታሰረ ሰው በብዛት ድምፁን ጭጭ ምጭጭ አድርጎ የሚኖረው። አዎ እንደነገለ ያንሆን። እሺ እኛ እግሩን ቀጥቀጥ ነው የምናደርገው። ገባል? ገባል። ኢስታንቡልን ተመ እንዳያሳስብ እንደገባ እንደተነጋገረ ምንድነው የምናደርገው? እንቀጠቅጠዋለን። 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 ግን ግቤል
አቤት። ቆይ ሊሊ፣ እንዴት ይሄን ሁሉ ነገር ከኔ ተደብቂያለሽ? እንዴት? ተናገሪ፣ ምን ይዘጋሻል? እዩኔ፣ ኩል ደብቅሽ ፈልጌ አይደለም። ከኪሳ ጋር ተነጋግረን ጊዜው ሲደርስ እንነግርሻለን ብለን አስበን ነው። ቆይ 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 ቆይ፣ ይሄን ሁሉ ጊዜ ከቤት ክራይ ጀምሮ የቤት ወጫችን በሙሉ ሸፍኖ የሚያኖረን እሱ ነበር? አዎ፣ ከውጭ ተላከልን ያልኩሽ ሙሸቴን ነው። ሁሉን ነገር የሚያደርግልን የምንኖርበትን ቤትም የሱ ነው። ለዛ ነበረ ስለ ቤት ክራይ አታስብ የምትይ? እዩ፣ ተረጋጊ እንጂ ምን ሆነሻል? ትሰምኛለሽ ሊሊ? እኔ በቁሜ ተሽጬ እንደዚህ ተንደላቀን ከምኖር ጎዳና ወጥተን ለምነን ብኖር ይሻል ነበረ። ኩይሳ የሚፈልግሽ ለቁም ነገር ለትዳር ነው። አንቺ እሺ በይ እንጂ እሱ ሊያገባሽ ዝግጅቱን ጨርሷል። አረ ጭራሽ ለዚህ እንደርሳችኋል። ትሰምኛለሽ፣ በጭራሽ እንዳታስቢ። እሱን አሁን እጅ አቆመዋለሁ። እዩ ተረጋጊ። ቆይ አንዴ እናውራ። እሺ እዩ፣ እዩ አረጀለስ ካንዴ በኢስታንቡል ለየሩስ ብለ አይደለ እንዴ ዘራፊዎች ቀጥራ ያስደበደብከን? አያችሁ፣ እነሱ በቀደዱልን ቦይ እንድንይ ነው ይፈልጉት። እነሱ ያባሩናል፣ እኛ ገደል ውስጥ እንገባለን። ገደል ውስጥ ከገባን በኋላ እኛ ለመውጣት ስንፍጨረጨር እነሱ ቆመው ይሰቁብናል። እኛን እያገዳደሉ እነሱ ድል አድራጊነታቸውን ቆመው ያሳዩናል። እና እኛን እያገዳደሉ እነሱ በድሎት ይኖራሉ። አሀ እንድን ጎዳና እንድትጎዳን ነው ማለት ነው? እነሱ በሴራ ማጋጨት የተካኑበት ነው። እኔ ግን አላምንም። ምክንያቱም እነሱ እኮ ናቸው ከመደብደብ አድነው ወጣቶቹን ይዟቸው የመጡት። አሁን በትክክል እነሱ እንደሆኑ ግልጽ አደረግልኝ። እንዴት? እነሱ ሲጫወቱ ገዳይም ሟችም አዳኝም በመሆን ነው። አረ በኢስታንቡል ወይኔ! እንዴ አንተ ግን እርግጠኛ ነህ? ልብሴን አውልቄ ባሳየችው ጀርባዬ እንዳለ ተገርፏል። ቆይ እኔ በምን አቅሜ ነው እኔ እናንተ ላይ ማሴረው? ግድ የላችሁም፣ እኛ እንተባበርና ከችግር እንውጣ። የእኛን ትብብር የሚፈልጉ በጣም ብዙ ሰዎች አሉ። እነዛን ሰዎች ከጅቦች አፍ እናድናቸው። አረ ጀለስካ እንዴ የሰፈር ልጅን ችኩር እናደረክን እኮ። እንዴት ብለን ነው የግል እስር ቤት ካላቸው ሰዎች ጋር ተደባድበን የምናሸንፈው? ቆይ እናንተ ወንዶች አይደላችሁም እንዴ? እኛ ሶስት ሆነን እንደ አንድ መታገል ያቅተናል? ምን ነው አንቺ እንደዚህ ታንጨረጨርሽ? ምንድን ነው በጣም በቃ እንትን ነኛለሽ፣ ትዳር ነኝ ምናምን አልሽ፣ አሽቆላጥሽ። ምንድን ነው ከልሉ ጋር ተነጋግረናል አይደለም እንዴ? እኔን ታገባለሽ ታገባለሽ፣ በቃ ጨረስኩ። አረትና ጥቢ ትሰማኛለህ? ኮይሳ፣ እኔ እስከ ዛሬ እኔ ሳላውቅ ላደረክልኝ ሁሉም ነገር አመሰግናለሁ፣ ግን እኔ አንተን ላገባህ አልፈልግም። እንዳታስበው። አመሰግናለሁ አላላችሁ? ወይኔ ኮይሳ፣ ላደረክለ እኔ እርዳታ ድርጅት ነኝ እንዴ? ትገባለሽ ማቆደኛ መሰላሽ እንዴ? ታገባለሽ ታገባለሽ፣ እምቢ ካልሽ ግን በአፍጢሚስ ትገባለሽ። ወይኔ ኩይሳ ተላቀቅና
ቢኒ ሁሉም ነገር አውቀዋለሁ። አንዴ ቆይ ምንድነው ያወቅሽው? እኔን ስለቀረብክ የደረሰብን ሁሉ። አረ ስለ ፍቅር እንዴ? እኔም ጓደኛዬም እኮ ተቀጥቅጠናል። እኔን ስለቀረባችሁ በይ። በጣም ይቅርታ። ልክ ነው። እኔን ስለቀረባችሁ የደረሰባችሁን ሁሉም ሰምቻለሁ። አሊኮ እሺ፣ ምን መሰማሽ? ማነስ ነገረሽ? እኔ ነገርኳት። ይቅር በለኝ። እርፍ። ሌላው አሊኮ ለካ እዚህ ነው ያለው። ከእኔ ተደብቅ አግኝታታል ማለት ነው? አዎ አግኝቻታለሁ። ምን ላድርግ? አልቻልኩም። ምን ፍቅር? እሺ እንዴት ነው? እንዴት እንደቀጠቀጡ ነገሮች? በቀጣይስ እንዴት እንደሚቀል ለነገሩ እሱን እንኳን ተይው። እግዚአብሔር በሰላም ካገናኘን ትነግሪናለሽ። የእውነት እመኑኝ፣ እኔ ምንም የማውቀው ነገር አልነበረም። እህቴ ናት። እኔ ምንም ሳላቅ ለካ ለዛ ሰውዬ ሽጣኝ ነበረ። እቺ ምላሳም ወይዘሪት ምላስ፣ እሷ እኮ አንቺን አይደለም ዱብ ይመቻት እኮ ሰፈሩን ትሸጠዋለች። እስካሁን እስከ ብድ ሳትቀበል ብትቀራለች እንቺ ውሻ ሻጭ። አዎ ልክ ናችሁ። ማለቴ ከዚህ በፊት እኔ በቃ እኔን የቀረቡኝ ሰዎች እኔ የምወዳቸው እነሱ የሚወድ በጣም ብዙ ሰዎች የት እንደገቡ ሳይታወቅ ተሰውረዋል። ቤርሙዳ እኮ ነሽ። ወይ ጉድ! የግል እስር ቤት ገብተው እኮ ነው የጠፉት። ይገርማል። እዛ ገብቶ የወጣ ሰው አይምሮ ራሱ ልክ እንደ እኛ ራሱ ማሰብ የጀመርነው እኮ ለሁለት ሰዓት ፀሐይ ከመታም በኋላ ነው። እንደረጋው ዘይት መቅለጥም ማሰብ የጀመርነው ይኸው። ከዛ በኋላ እኛ ራሱ ሶላር ተጠቃሚ ያደረጉ። ይህኔ ደግሞ ስንት አለ ዝናብ ካልመታው ማሰብ የማይችል ስንት አለ በየቤቱ። ሰው ሁላ እኮ ዳብራተር ተጠቃሚ ያደረጉት። ይኸውላችሁ፣ በቃ ከዚህ በኋላ ግን ማንም ሰው እኔን ስለቀረበ አይጠቀም፣ ማንም አይቀጠቀጥም። እንዴ እንዴት አሳመንሻቸው? የሴት ነገር እኮ አይታወቅም። እሺ የሁላችሁ ምን መሰላችሁ? እኔ ሳላቅ የበላሁት የብዙ ዓመታት እዳ አለብኝ። እሱን ደግሞ መክፈል አልችልም። ስለዚህ የግድ ኮይሳን መግባት አለብኝ። እሺ ውሳኔ ይስተክል ነው። ኮይሳን አግቢ። የቢንያም ጉዳይ ጨርሰናል። ኮት የለህም እንዴ? ቀልባችሁ ይገፈፍ። እንዴት ነው ጨረስን ማለት? አይ በቃ አይኑን አፈሰስ ነው። እግሩን ደግሞ ቀጥቀጥ አድርገን ዱቄት አድርገነዋል። ከዚህ በኋላ ኢየሩስን በእውኑ አይደለም በህልሙ ራሱ አያትም። ይሄ የምራችሁን ነው? አዎ። እናንተ ጀግናችኋል ማለት ነው? እንዴት አንጀግንም? ምንቀጠቅጠው እናንተ ስለላካችሁን ብቻ መሰለ። እና ሌላ ምንድን ነው? የማፈቅራትን እዩዬን እንዳያሳጣን ብለን ነው። ይህማ በጣም ጥሩ ነው። እንዳውም ይኸውልህ ሳስበውም እንደማስብላችሁ ታውቃላችሁ። እንቁላል ንግዳችሁን ተውና ነፍሰ ገዳይ ለምናችሁ። ነፍሰ ገዳይ? አዎ። እኛ ነፍሰ ገዳይ ሆነ እናንተ ምን ሰርታችሁ ልትበሉ? ማለት ተስማምተን ተግባብተን አብረን እንሰራለን። አክሲዮን እናቋቁም። እንደዛ ይሻላል። ልመናችሁ? እመንን ግን የምራችሁን ነው አይደል? እርግጠኞች ነን። ይኸውላችሁ በተነጋገርነው መሰረት የቅርብ ሰዎችን በማሰማራት ስለ ኮይሳና ስለ ገሬ በደንብ አድርጌ አጣርቻለሁ።
እንዶ በኢስታንቡል እንዴ? እነዚህ ሰው ጅቦች ነገራቸው በቀላሉ አይጣራም። አጣርቻለሁ አልኩ። እንዴ ለምን እንደው ማሰመው? ገሬ ተራ እስር ቤት ነው የሚሰራው። የተራ እስር ቤት ጠባቂ ነው። በዛ ላይ ሳጅን ሳይሆን ነው የተባረረው። ከእስር ቤት ተባረቁ የግል እስር ቤት ተከፈተው እጁ ረጅም ስለሆነ እኮ ነው። እጁ ረጅም ነው እጁ። አረ በእናታችሁ ስሙኝ እንዴ! ኮይሳም ቢሆን ቀበሌ ውስጥ ተራ ወንበር የነበረው ሰው ነው። በዛ ላይ ደግሞ ተባሯል። ቆይ እስከ መቼ ነው የተባሩ ሰዎችን እየፈራ እንደዚህ ምን ሆነ? እሺ ምን እናደርግ ነው የምትለው? ይኸውላችሁ አንድ በመሆን በማሸነፍ እየሩስን ነጻ እንውጣት። እንዴት? ሀሳብን ቀየርኩ። አበቃ ስሜ አንቺ ወልሽ ሀሳብ ማቀየር አይደለም፣ ከኔ ፈቃድ ውጪ ልብስ እንኳን ማቀየር አትችም። እሺ? ኧረ ሰማኛለህ፣ ሀሳቤ መቀየር መብት አለኝ። አንተን ከማገባ ጎዳና ወጥቼ ብኖር ይሻለኛል። እሱ ደግሞ መብቴ ነው። እሺ መብቴ እና እርግጥ መብት መገባ ጠንቋ የምን ጎዳና ነው የምትሄድ? እቅድ አንድ። ሄሎ ሄሎ፣ የሩስ ነሽ? አየህ አይደል ያንተ ስራ? አየህ ወይ? ምንድን ነው አንተ በሰራው ኃጢአት ሰዎች የማይታወቁ ሰዎች እህቴን አግተዋታል። ምን? አሁን ደውለውልኝ ነበር። ደውልላቸው። ማን አባቱ ነው? እነማን ናቸው? አፈር ድመ ልብላላት እና ማን ነው? እኔ ምን አውቃለሁ? አንተ ስራ ነው፣ ሁሉ አንተ ስራ ነው። ጋር ደውልላቸው። እሺ ራት ጋር ስማ፣ ልንገርህ። እስትራ ረጋባይ። እስቲ ምንድነው ቱጉ ቱጉ ማለት? እኔ ራሴ ነው የማጠፋው እቴን ካላመጣት። ለምን ተጠፋለሽ እንደዚህ? ምንድነው እንድማጋንፋል? እጭ አንድ ዘይናት በቃ ቀስ ባይ። ቆይ ያሉት ቀሪ ሳብ ያለ ነው። በጣም ደስ ብሎናል። በጣም ደስ ብሎ። ምንድን ነው ዛስታው? ያው ገሪ እንደነገረ ቢኒ እንዳይሆን አድርገን ነው የቀጠቀጥነው። እንዳይሆን ሁለተኛ ደስታ ደግሞ እየሩስ በፍላጎት በግዴታ ማለት በውዴታ ሚስት ስላረካት እንኳን ደስ አለልን።
ሳምንት ነው ታዲያ? ገና እኮ ድል ባለ ሰርግ እኮ እድል ብያል ማገባት። አንተ አግባት እንጂ እኛ ሚዜ ሁሉ ልንሆንልህ ነው። እና ከሚዜ በፊት እናንተ ምሰጥ ሚሽን አለ፣ እሺ? ሽልማት አለ። አረኛ እንዴ ምን ሆናል? እንዴት ሰው ከበቱ ማለቴ ከአባቱ ሽልማት ይቀበላል? አዎ እሺ ብለን ብንቀበል ራሱ እጃችን ኪሳችን እሺ ብሎ ይቀበላል። ብቻ የሆንከውን ነገር ብቻ ነገር ምንድን ነው የተፈጠረው? ሊሊ አግተዋል የሆኑ ሰዎች። እነዚህ ሰዎች ሊሊ አግተዋል። እናንተ ሊሊ ካላችበት ይዛችሁ ማምጣት። አረ በጫሳ እንዳያሳፍር እንዴ! እኛ ማለት እኮ የቱርክ ድሮኖች ነ ሩፕ ብለን ነው ይዘን ልምንመጣው። የት ብቻ ነው ያለችው? ንገረን። አይ እነዚህ ድንጋ ራሶች እኮ አንተ ቤት አግተዋል ብሎ ነው ነገሩ። እና በጣም እንትን ብሎኛል፣ ከንክኖኛል። እንዴ ድፍረት አንተ ቤት! ስለዚህ ከእኛ ጋር ትሄዳለህ ማለት ነው? ለምን? የቤቱን ካርታ ያየ ጸባዩን የቤቱ አቀማመጥ ስለምታውቅ ነዋ። እንደዛ ነው አሹ። እሺ እንዴ ምን ነው አፈጠጥክ? ማለቴ ይኸውልሽ ጭኖችሽ በጣም ያምራሉ። አረ እባክህ ከምር እና እንዳስደስት ትፈልጋለህ? በጣም ደስ እያለኝ እንገናኛለን። አንዶ በኢስታንቡል ግን አንቺ ስልጣን ቁራጭ እንዴት ባንዴ ወደ መላእክት እንደልትቀየር ይቻልሽ? ሁሉን ነገር አውቄ ተጸጸትኩ። ከዛ ደግሞ ተቀየርኩ። እንዴት? እኔ ስለ ኮይሳና ስለ ገሬ እያንዳንዷን ነገር በደንብ አድርጌ አጣርቻለሁ። ምንም ስልጣን የላቸውም።
ምንም እኛ ላይ እንደዛ ለምን እንደሚደነፉ ታቀለሽ? አጠገባቸው ትልቅ ባለስልጣን ስለነበር እሱም ባለስልጣን አሁን በሙስና እስር ቤት ተወርውሯል። አንድ እጃቸው ላይ ያለው ነገር ምንድነው? ይሄ እናንተም ተወርበብኝ ነው። ሌላ ምንም ይላችሁ ከፈለክሽ ነው ማስረጃው ልሰጥ ይችላል። እኔ ሁሉንም ነገር አጣጥቼ ይሄ ወይኔቲ እኔ ነኝ ውሻዋ እኔ ነኝ የቴን ሸጥኳት። መጀመሪያም እዛ ቤት መግባት አልፈለገችም ነበር፣ በግድ ነው የገባችልኝ። ቆይሽ አሁን እንዴት ብዬ ነው ከዛ ቤት ማስወጣት? ይኸውልሽ አሁን እንደዚህ መሆን አይጠበቅብሽም። በቃ ከተጸጸትሽ በቂ ነው። እኛ አሪፍ ፕላን አውጥተናል። እሱን የምትተባበሪኝ ከሆነ ልንገርሽ። ምንድን ነው ንገረኝ። ሞቼም ቢሆን እህቴን ላድናት። ጎበዝ ልጅ። ቆይ መጀመሪያ እጅሽ ልፍታልሽ አይደል? ምን ሆነሻል? ይህን ውሻ ገድዬልኝ ብታሰር አይቆጨኝም። መሞት የለበትም። እዛ ስንቱን ያሰቃየበት ቤት ወስደን ነው ምን ገርፈው። ያዝ። እቺ ምንድን ነች? ውሻ ኤሌፈንት እንዲህ ማለት ነበር። ይሄ ውሻ ይመስላል። ውሻ ነበር አበል። አ እንዲህ ነበር መክተት። ሁበል ኡ አይደለም ኡ እና ኡ ላዩ ኡ ማ ያስባላችሁ ህዝቡ ነው። ይሄ ኡ ነው። ቲ ኤ አ እቺ ምንድን ነች? እቺ ማ ማ ነው አይደለም። በቃ ይቅርታ አድርጉልኝ። እናንተ መቼም ትምህርት አይገባችሁ። ተነሱ፣ ውጡ ውጡ፣ ግረፉ። አረ በኢስታንቡል ቢኒሻ ስማኝ በእናት። ያሳዝናል ምናምን ይባል ነገር የለም። አንተም ትወዳታለህ፣ እሱም ይወዳታል። ምርጫው ደግሞ እሷ ነው። ቢጎዳ ይጎዳ እንዴ! ምርጫው እኮ እሷ ነው መሆን ያለበት። ስማኛ በቃ ይኸውልህ አንድ ነገር ነገር ይኸውልህ ደግሞ ማፍቀር የሚባል ነገር እንዳለ እያፈቀሩ ደግሞ መለየት የሚባል ነገር አለ። ለማንኛውም ሁሉንም ነገር ስንገናኝ እናወራዋለን። እሺ ቢኒሻ። ስማጭስ እንደዚህ አይነት እሷ አትመስለኝም ነበር። እሷን ለእሱ ለመስጠት ብለህ ተደብቀህ ትማከራለህ። እኔ ጥሩ ጓደኛ ትመስለኝ ነበር። የት ነው ተደብቄ የተማከርኩት? ትልቅ ሆቴል ተቀምጬ የተማከርኩኝ? እዚሁ እናንተን ለመዳኘት አለ እንዴ መንገድ ላይ ቆምኩት? ቆይ ይህ ሁላ ለፍተን ደክመን ነፃ አውጥተናት ለምንድን ለእሱ አሳልፈን ምንሰጠው? ወይ ጉድ! መሬቱን ያስለቀቅ ነው እኛንን እንዴ? መሬትና ሚስት ለየቅል ናቸው። ቆይ ይህ ሁላ የለፋ ነው ደማችንን ላባችንን ያፈሰስ ነው ለእሱ ለመስጠት ነው? አረ ይህም ፖለቲካ ነው። ለዛ ተወኝ በናት እንዴ መሬት ያስለቀቅን ስ እንደሆነ ተነሱ፣ እዚህ ጋር አትኖሩበትም፣ መሬቱን ልቀቁ ይባላል? እኔ እኮ በጣም ነው ማፈቅራት። እሱም እኮ ያፈቅራታል። እኔ እኮ ከልክ በላይ ነው ማፈቅራት። እሱ ደግሞ ከአንተ ከልክ በላይ ቢያፈቅራት። እንግዲያውስ
ወይ በፈተና ወይ እሷ በመታስቀምጠው መስፈርት ይመዘና። ለለስካ ሰማኝ አረባይ ኢስታንቡል ሰማኝ ይሁን። ፍቅር በፈተና አይፈተንም። ፍቅር በሚዛን አይመዘንም። ፍቅር በገንዘብ አይገዛም። ፍቅር በፍቅር ብቻ ነው ያሉ ቱርኮች ናተከተለኛ። እና ይኸውልሽ ያልተጭበረበረ ኮሮጆ ነፃ ምርጫ ጎጆ የሌለው ማለት የምትወጁ ብቻ ሳይሆን የሚወድሽ ወደፊት ያው ሊያስተዳድርሽ ሊያሳድርሽ አብራችሁ ምናምን ልትኖሩ የምትችሉትን የሆነ ሰው መምረጥ አለብሽ። ምን ይሄንን ስትርኩሽ ነው ያሉት? አይ አይ የህግ መንግስት አይመብትሽ ነው። እንግዲህ አሁን ምርጫ ቦርዱን ሳታስጨንቂ የውስጥሽን ተንፍሽ። አውቃለሁ እኔ ነፃ ለማውጣት ሁላችሁም ደስታችኋል። ናታይ እንደምትፈጥረኝ አውቃለሁ። እኔም ወድሻለሁ። እኔም በጣም ወድሻለሁ እኔ ፍቅር። እስቲ ተረጋጋ። እወዳለሁና አፈቅራለሁ እኮ ለየቅል ናቸው። እስቲ ሰከን በል። አዎ ማለቴ እወዳለሁ ማለቴ በወንድምነት ቢኒ። ወይ እኔ እስከ ዛሬ በፍቅር ስሰቃይ ቆይቻለሁ። አንተስ ትወደኛለህ? እኔ በጣም ነው የምወድሽ ማለቴ በጣም አፈቅርሻለሁ። ምን የምሬ ነው። ይኸውልህ ናታን ቅድምን ብዬ ነበር የምታፈቅረው ማግኘት ብቻ ሳይሆን ማጣትም አለን አልኩ። በቃ ተረጋጋ ናታዬ። የእውነት የምትወደኝ ከሆነ ደስታዬ ሊያስደስትህ ይገባል። ናታን እስቲ ተረጋጋ። ላንተ ያላተን እንቁላል ቤትን ቢሆን ገብተን እንፈልጋታለን። ከዛ ትታቀፋታለህ፣ ከዛ ደግሞ ታስፈለፍላታለህ። ይመች